ተቀመጣ ለማትቶኝ አደብ ግዛና አድምጠኝ ካንተ መፈልገው ጆሮን ብቻ ነው ጆሮን የሚያደማ ንግግርን አልፈልግም እባክህ ውጣልኝ ብዙ የሚያሳስበኝ ጉዳዮች አሉ ብቻዬን መሆን እፈልጋለሁ የነዳጅ ካምፓኒውን ፋይል በጠቅላላው ሰዱት። እንዴት ሊሆን ይችላል? በተራራጻይ? ትጂ ዶክመንቱ ማጋ ነበር። ፋይሉ ሁሉ ጋ ነበር። እኔ ከገባው ግን አባይን ማስገባለሁ። አዎ። ያለውን መረጃ በሙሉ አጠፋችሁበት። አንድ ያለው ድልህ ብቻ ቆይ አንቺ መርዳት ከፈለግሽ ለምን በሩቁ አረጁ ለምን ህይወቴን ታመሰቃቂዋለሽ አንተ ከምታቀው ውጪ እኔ ምንም ማቀው ነገር አለ አይ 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 የሆነ ነገር ሸቶኛል ቃል ጠፍታለች ስልኳ አይሰራም ቤቷም የለችም የገባች አንተ ልጠይቅህ እንጂ ለመጨረሻ ጊዜ ያንን ሪፖርት ሰጣ ከሄደች በኋላ ደውላልኝ ነበር ከዛ በኋላ ግን ስልኳ አይሰራም እና ምን አስበህ ነው